ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን አሁን የደረሱን አዳዲስ መረጃዎች አሉ። ከመረጃዎቻችን መካከል በኢትዮጵያ የብሔር ግጭቶችን በቀጥታ ሲያራግብ ነበር የተባለው ፌስቡክ የዶክተር አብይ አህመድ ልጥፍ ከገጹ ላይ ሰርዟል። ፌስቡክ የኢፌድሪ ጠቅላይ ሚኒስትር አብይ አህመድን ጽሑፍ የሰረዘበትን ምክንያት ምን እንደሆነ አስታውቋል። ክቡራን አድማጮቻችን ይህንን ጉዳይ በልዩ መረጃችን የምንመለከተው ይሆናል። በጅቡቲ የህወሓት የሽብር ቡድንን ሲመራና ሲያስተባብር የነበረው ኮሎኔል ከጅቡቲ የጸጥታ ኃይሎች ጋር በመነጋገር በቁጥጥር ስር እንዲውል ተደርጓል ተብሏል። ኮሎኔሉ 20 የትግራይ ተወላጅ ስደተኞችን አደራጅቶ ወደ ኢትዮጵያ ሰርጎ ለማስገባት ሲሞክር መያዙም ተገልጿል። በዚህ ዙሪያ ተጨማሪ መረጃ እንግራቻለን። በሌላ በኩል በአፋር ክልል ከህወሓት ጋር ግንኙነት አላቸው በሚል የተጠረጠሩ የትግራይ ተወላጆች መኖሪያና ንግድ ቤቶች በተደረገው ፍተሻ ድማሚት ፈንጂን ጨምሮ ሌሎች የተያዙ የጦር መሳሪያዎችን በዝርዝር አካተናል። በኢትዮጵያ ላይ ዓለም አቀፍ ጫናው በርትቷል። ጎረቤት ሀገር ኬንያም ከኢትዮጵያ ጋር የሚያዋስናት ድንበር መዝጋቷ ተነግሯል። ይህንን ጉዳይም በዝርዝር የምንዳስሰው ይሆናል። እነዚህንና ሌሎች ጉዳዮችን አካተን የሰዓቱን መረጃዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ክቡራትና ክቡራን የኢትዮታይምስ ተከታታዮቻችን መሰልና አዳዲስ መረጃዎችን በምንጭንበት ጊዜ በቶሎ ለማግኘት ሰብስክራይብ ማድረግና የደውል ምልክቷን መጫን አትዘንጉ። ዓለም አቀፉ ማህበረሰብ ከተዛቡ መረጃዎች በመውጣት የህወሓት የጥፋት ቡድን እየፈጸመ ያለውን የሽብር ሥራ ለወገዝ እንደሚገባ የውጭ ጉዳይ ሚኒስትር ዴታ አምባሳደር ሬድዋን ሁሴን ገለጹ። አምባሳደር ሬድዋን በኢትዮጵያ ከዴንማርክ አምባሳደር ኪራስሚስ ጋር በሁለትዮሽ ግንኙነትና በወቅታዊ ጉዳዮች ዙሪያ ተወያይተዋል። በውይይቱ ላይ ኢትዮጵያ አሁን ላይ ላጋጠማት ችግር ዋና ተጠያቂው የህወሓት ቡድን መሆኑን አብራርተዋል። አምባሳደር ሬድዋን በተዛቡ መረጃዎች ላይ ተመስርተው በኢትዮጵያ መንግስት ላይ ያልተገባ ጫና እየፈጠሩ ያሉ አካላት አውነታውን በመረዳት አካሄዳቸውን ቆም ብለው መፈተሽ አለባቸው ነው ያሉት። በኢትዮጵያ የዴንማርክ አምባሳደር ኪራስሚስ በበኩላቸው ዴንማርክ ከኢትዮጵያ ጋር ረጅም ጊዜ የዘለቀ የዲፕሎማሲ ግንኙነት ያላት መሆኑን አንስተው ሀገራቸው ለኢትዮጵያ የልማት ፕሮጀክቶች ድጋፍ እያደረገች መሆኗንም ተክሰዋል። አምባሳደሩ አሁን ላይ በኢትዮጵያ በተፈጠረው ቀውስ በርካታ ለችግር የተጋለጡ ዜጎች ሰብአዊ እርዳታ እንዲደርሳቸው ለማድረግ መስራት እንደሚገባም አንስተዋል። አምባሳደር ሬድዋን ዓለም አቀፉ ማህበረሰብ የህወሓትን የሐሰት መረጃ መስማት ታቅቦ መሬት ላይ ያለውን እውነታ መመርመር እንዳለበት አስገንዝቧል። ኢትዮጵያ ያጋጠማትን ችግር ለመፍታት ዘርፈ ብዙ እንቅስቃሴ እያደረገች መሆኗንም ለአምባሳደሯ ማብራራታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤት የተገኘው መረጃ ያመለክታል። የአስቸኳይ ጊዜ አዋጅ መመሪያ እዝ መዋቅርና አደረጃጀት መመሪያ ይፋ ሆኗል። የሀገርን ህልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣ አዋጅ ቁጥር 5/2014 አንቀጽ 7 ንዑስ አንቀጽ 1 የአስቸኳይ ጊዜ አዋጁን የሚያስፈጽም ለኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ተጠሪ የሆነ በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ የአስቸኳይ ጊዜ አዋጅ መመሪያ እዝ ያቋቋመ ሲሆን በዚሁ አንቀጽ ንዑስ አንቀጽ 2 አስቸኳይ ጊዜ አዋጅ መመሪያ እዙ መዋቅርና አደረጃጀት በጠቅላይ ሚኒስትሩ የሚወሰን እንደሆነ ተመላክቷል። በዚሁ መሰረት የአስቸኳይ ጊዜ አዋጅ መመሪያ እዙ መዋቅርና አደረጃጀት እንደሚከተለው እንዲሆን ተወስኖ ይህ መመሪያ ወጥቷል። አንደኛ፣ የአስቸኳይ ጊዜ አዋጅ መመሪያ እዙ መዋቅርና አደረጃጀት እነዚህ በፌዴራልና በክልል ደረጃ የአዋጁን አፈጻጸም እንዲከታተሉ ከዚህ ቀጥሎ የተመላከቱት ኮሚቴዎች ተቋቁመዋል። የፌዴራል የአስቸኳይ ጊዜ አዋጅ ክትትል ኮሚቴ፣ የፌዴራል የአስቸኳይ ጊዜ አዋጅ መመሪያ እዝ የጸጥታ ኮሚቴና የክልል የአስቸኳይ ጊዜ አዋጅ መመሪያ እዝ ኮሚቴ የሚሉት የተቋቋሙት መሆናቸው ተገልጿል። የኮሚቴዎቹ ተጠሪነት ደግሞ ለጠቅላይ ሚኒስትሩ ነው ተብሏል። ኮሚቴዎቹ የስራ አፈጻጸማቸውን አስመልክቶ ለጠቅላይ ሚኒስትሩ በየጊዜው ሪፖርት እንደሚያቀርቡም ነው የተገለጸው። የኮሚቴዎቹ ኃላፊነት ደግሞ አንደኛ፣ የአስቸኳይ ጊዜ አዋጁን አፈጻጸም ጋር በተገናኘ ያሉ የፖለቲካ የዲፕሎማሲና የህዝብ ግንኙነት ስራዎችን ማስተባበርና መከታተል፣ ሁለተኛ፣ የአስቸኳይ ጊዜ አዋጁን ዓላማ ለማሳካት የሚሰሩ የህዝብ አደረጃጀትና እንቅስቃሴ ስራዎችን ማስተባበርና መከታተል፣ ሶስተኛ፣ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር በተገናኘ የሚኖሩ የህዝብ ቅሬታዎች ምላሽ እንዲያገኙ ክትትልና ድጋፍ ማድረግ፣ አራተኛ፣ በሽብርተኛው ቡድን የተፈናቀሉና ጉዳት የደረሰባቸው ዜጎች አስፈላጊውን ድጋፍ የሚያገኙበትን መንገድ ማሳለጥ የሚለው የፌዴራል የአስቸኳይ ጊዜ አዋጅ የክትትል ኮሚቴ ኃላፊነት መሆናቸው ተገልጿል። የፌዴራል የአስቸኳይ ጊዜ አዋጅ መምሪያ እዝ የጸጥታ ኮሚቴ
ደግሞ ከዚህ ቀጥሎ የተዘረዘሩት ኃላፊነቶች እንዳሉ ተጠቅሷል። ያስቸኳይ ጊዜ አዋጁ የቀን ተቀን አፈጻጸም በፌደራል ደረጃ መምራት ማስተባበርና መከታተል፣ በአስቸኳይ ጊዜ አዋጁ የተደነገጉ ክልከላዎችና ግዴታዎችን ተፈጻሚነት ማረጋገጥ፣ ሁሉንም ጸጥታ የደህንነትና የህግ አስከባሪ አካላት በተቀናጀ ሁኔታ እንዲንቀሳቀሱ ማስቻል፣ ለአስቸኳይ ጊዜ አዋጁ መሳካት አስፈላጊ የሆኑ ኦፕሬሽኖችን በቅንጅት ማቀድና ተግባራዊ ማድረግ የፌደራል ያስቸኳይ ጊዜ አዋጅ መምሪያ እዝ የጸጥታ ኮሚቴ ኃላፊነቶች ናቸው ተብሏል። የክልል ያስቸኳይ ጊዜ አዋጅ መምሪያ እዝ ኮሚቴ ኃላፊነትም ዝርዝር መረጃዎች ይፋ ተደርጓል። በዚህም መሰረት አንደኛ፣ በዞን በወረዳና በቀበሌ ደረጃ ያስቸኳይ ጊዜ አዋጁን የሚያስፈጽሙ ግብረ ኃይሎችን ማቋቋም፣ በክልል ደረጃ ካስቸኳይ ጊዜ አዋጁ አፈጻጸም ጋር በተገናኙ ያሉ የፖለቲካና የህዝብ ግንኙነት ስራዎችን ማስተባበርና መከታተል፣ በክልል ደረጃ ያስቸኳይ ጊዜ አዋጁን ዓላማ ለማሳካት የሚሰሩ የህዝብ አደረጃጀትና እንቅስቃሴ ስራዎችን ማስተባበርና መከታተል፣ በክልል ደረጃ ካስቸኳይ ጊዜ አዋጁ አፈጻጸም ጋር በተገናኘ የሚኖሩ የህዝብ ቅሬታዎች ምላሽ እንዲያገኙ ክትትልና ድጋፍ ማድረግ የሚሉት ይገኝበታል። በተጨማሪም በክልል ደረጃ በሽብርተኛው ቡድን የተፈናቀሉና ጉዳት የደረሰባቸው ዜጎች አስፈላጊውን ድጋፍ የሚያገኙበትን መንገድ ማሳለጥና ከፌደራል ያስቸኳይ ጊዜ አዋጅ መምሪያ እዝ የጸጥታ ኮሚቴ ጋር በተናበበ መንገድ በክልሉ የጸጥታ ማስከበር ስራዎችን መምራት ማስተባበርና መከታተል የሚሉት የክልል ያስቸኳይ ጊዜ አዋጅ መምሪያ እዝ ኮሚቴ ኃላፊነቶች እንደሆኑ ተገልጿል። የኮሚቴዎቹን ስብጥርን በተመለከተ ዝርዝር መረጃ የወጣ ሲሆን በፌደራልና በክልል ደረጃ የአዋጁን አፈጻጸም እንዲከታተሉ የተቋቋሙት ኮሚቴዎች ስብጥር እንደሚከተለው ይሆናል። በዚህም በቀዳሚነት የተገለጸው የፌደራል ያስቸኳይ ጊዜ አዋጅ የክትትል ኮሚቴን በተመለከተ ነው። በዚህ ኮሚቴ ውስጥ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሰብሳቢ ሆነዋል። በአባልነት ደግሞ ፕሮፌሰር ብርሃኑ ነጋ፣ አቶ በለጠ ሞላ፣ አቶ ቀጄላ መርዳሳ፣ ኢንጂነር አይሻ መሐመድ፣ ዶክተር የርግጉ ተስፋዬ፣ ወይዘሮ ጫልቱሳኒ፣ አቶ ሬድዋን ሁሴንና አቶ ምትኩ ካሳ ተካተውበታል። በዚህ የኮሚቴዎች ስብጥር ውስጥ በቀጣይነት የተገለጸው የፌደራል ያስቸኳይ ጊዜ አዋጅ መምሪያ እዝ የጸጥታ ኮሚቴ ሲሆን የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁብላ የኮሚቴው ሰብሳቢ ሆነዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል በአባልነት፣ የፌዴራል ፖሊስ ኮሚሽነርም በአባልነት፣ የፍትህ ሚኒስቴር የመንግስት ኮሚኒኬሽን አገልግሎትም በአባልነት የተካተቱ ናቸው። የክልል የአስቸኳይ ጊዜ አዋጅ መምሪያ እዝን በተመለከተ ደግሞ የክልሉ ርዕሰ መስተዳደር ሰብሳቢ ሆናሉ ተብሏል። የክልሉ ምክትል ርዕሰ መስተዳደር ደግሞ በምክትል ሰብሳቢነት በኮሚቴ ውስጥ ይዋቀራሉ። የክልሉ የጸጥታና አስተዳደር ቢሮ ኃላፊ አባል፣ የክልሉ ፖሊስ ኮሚሽነር አባል፣ የክልሉ የፍትህ ቢሮ ወይንም ጠቅላይ አቃቤ ሕግም እንዲሁ አባል እንደሚሆኑ ነው የአስቸኳይ ጊዜ አዋጅ መምሪያ እዝ ያስታወቀው። አሁን ባለው ነባራዊ ሁኔታ የህወሓት ኃይሎች በገዛ ፈቃዳቸው በሁሉም አቅጣጫ በወገን ኃይል ከበባ ውስጥ ናቸው ተብሏል። የወሎ ኮሪደር ውስጥ ሰተት ብለው የገቡት የህወሓት አማጽያን በግራ በጎንደር በቀኝ በአፋርና በደቡብ ደግሞ በሰሜን ሸዋ ቅንፍ ውስጥ እንደሚገኙ ተገልጿል። አሸባሪው ቡድን ከአፋርና ከጎንደር በኩል የነበረ ኃይሎችን ነቅሎ ያለ የሌለ ኃይሉን በሰሜን ምስራቅ የወሎ ኮሪደር ላይ አሰልፏል ያሉት የኢትዮጵያ መገናኛ ብዙሃን ባለስልጣኑ ዮናታን ተስፋዬ ናቸው። አሸባሪው በሚያካሂደው የሞት ሽረት ትግል በርካታ ኃይሎቹን ደጀን የሚሉትን አካባቢ በብዙ ኪሎ ሜትሮች ርቀው ነው የሚገኙት ብለዋል ዮናታን በይፋዊ ማህበራዊ ገጻቸው ባጋሩት ጽሁፍ። አሁን ባለው ሁኔታ የአሸባሪው ኃይሎች በገዛ ፈቃዳቸው በሁሉም አቅጣጫ በወገን ኃይል ከበባ ውስጥ ናቸው። የወሎ ኮሪደር ውስጥ ሰተት ብለው የገቡት ወንበዴዎች በግራ በጎንደር በቀኝ በአፋርና በደቡብ በሰሜን ሸዋ ቅንፍ ውስጥ ናቸው ሲሉ አጋርተዋል። አስቸኳይ ጊዜ አዋጁን ተከትሎ በወገን ኃይል ከፍተኛ ንቃትና መነሳሳት እየተስተዋለ ነው በማለትም ጭምር። ይህን ባልጠበቁት መንገድ የገቡበትን አስጨናቂ ሁኔታ የተረዱት የአሸባሪዎቹ ፕሮፓጋንዲስቶችና ደጋፊዎቹ የውጭ ኃይሎች ቡድኑ በተሳሳተ የጦር ውሳኔ ተክተልትሎ ከገባበት አጣብቅኝ እንዲወጣ ከፍተኛ የሆነ የተቀናጀ የፕሮፓጋንዳ ስራ ላይ ተጠምደዋል ሲሉም አጋርተዋል። በጉልበት እድል ፈንታ የሌለውን ኃይል በሽብር ወሬ ሊያተርፉት ተቀናጅተው እየተሟሟቱ ነው የሚሉት አቶ ዮናታን ተስፋዬ ረጋሳ።
በሰሜንና በሰሜን ምዕራብ ኢትዮጵያ እየተደረገ ያለውን ጦርነት በተመለከተ ጦርነቱ እንዲቆም ዓለም አቀፋዊ ዲፕሎማሲያዊ ጫናዎች እየበረቱ መሆኑ ተጠቅሷል። ጎረቤት ሀገር ኬንያም ከኢትዮጵያ ጋር የሚያገናኛትን ድንበር መዝጋቷን የተገለጸው በሰሜንና ሰሜን ምዕራብ ኢትዮጵያ እየተካሄደ ያለውን ጦርነት ለማስቆም የሚደረገው ዓለም አቀፋዊ ጥረት አሁንም ተጠናክሮ ቀጥሏል። ዓለም አቀፍ መገናኛ ዘዴዎችም የጦርነቱን መስፋፋት የሚደርሰውን ጥፋትና ስጋቱን እየዘገቡ ይገኛሉ። ሮይተርስ የዜና አገልግሎት እንደዘገበው ከረሰ ከተማ አዲስ አበባ 250 ኪሎ ሜትር ርቀት ላይ የምትገኘው ከሚሴ ከተማ የደረሰውን ውጊያ ለማስቆም በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ጄፍሪ ፊልትማን ዛሬ አዲስ አበባ ገብቷል። የዩጋንዳው ፕሬዝዳንት ዩሪ ሙሴቪኒ በበኩላቸው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ አባል አገራት መሪዎቹ ጦርነት ስለሚቆምበት ሁኔታ ለመነጋገር እንዲሰበሰቡ ጠይቀዋል። ይሁንና ሙሴቪኒ ጉባኤው እንዲደረግ የጠየቁት ለህዳር 7 ነው። የኬንያው ፕሬዝዳንት ሁሩ ኬንያታ ዛሬ ባወጡት መግለጫ ውጊያው መቆም አለበት ብለዋል። ኬንያታ እንደሚሉት ተፋላሚ ኃይላት ውጊያውን አቁመው መደራደር አለባቸው። ኬንያ ከኢትዮጵያ ጋር የሚያገናኛትን ድንበር ዘግታለች ሲልም የጀርመን ድምጽ ዘግቧል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም ተፋላሚዎቹ ውጊያ አቁመው እንዲደራደሩ አሳስበዋል። ዋና ጸሐፊው ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸውን አስታውቀዋል። ጉቴሬዝ እንዳሉት የስልክ ውይይቱ ውጊያውን ለማስቆም የሚረዳ ድርድር እንዲደረግ መስሪያ ቤታቸው ሁኔታዎችን ያመቻቻል ባሉት ሁኔታ ላይ ያተኮረ ነበር። በአማራ ክልል በሚደረገው ጦርነት ምክንያት ከ6 ሚሊዮን ህዝብ በላይ ለረሃብ መጋለጡን የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን አስታወቀ። ኮሚሽነር ዘላለም ልጃለም ዛሬ በሰጡት መግለጫ እንዳሉት ጦርነት በሚደረግበት በዋገምራ ብሔረሰብ አስተዳደር ዝቋላና ጋዝጊብላ ወረዳዎች ብቻ በምግብ በመጠጥ ውሃና በመድኃኒት እጥረት 13 ሰዎች ሞተዋል። አቶ ዘላለም ጣላት ያሉት የትግራይ ህዝብ ነጻ አውጪ ግንባር ወይንም በትግርኛው ምህጻረ ቃል ህወሓት ሰሜን ወሎ መቄት ወረዳን በያዘበት ቅጽበት 90 ሰዎችና 13 ወላጆች በመድኃኒትና በሌሎች ግብዓቶች እጥረት ህይወታቸው እንዳለፈ ገልጸዋል። ጦርነቱን በመሸሽ ከቤት ንብረቱ የሚፈናቀለው ሰው ቁጥርም ከጊዜ ወደ ጊዜ እየጨመረ መሆኑን ኮሚሽነሩ ጠቅሰው የተፈናቃዩ ቁጥር ከ1 ሚሊዮን መብለጡን አስታውቀዋል። ኮሚሽነሩ እንደሚሉት የአንዳንድ አካባቢ ነዋሪዎች እስከ 4 ጊዜ ለመፈናቀል ተገደዋል። በኢትዮጵያ የዩናይትድ ስቴትስ ኤምባሲ፣ የዓለም የህፃናት መርጃ ድርጅት ዩኒሴፍ፣ የዓለም ምግብ ፕሮግራም WFP፣ የአሜሪካ ተራድኦ ድርጅት USAID፣ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ UNOCHA፣ ዓለም አቀፍ ቀይ መስቀል ማህበር ሬድ ክሮስ እና ሌሎችም ዓለም አቀፍ ረጂ ድርጅቶች በጦርነት ቀጠና ላሉ ወገኖች እርዳታ ለማቅረብ ከክልሉ ከፍተኛ ባለስልጣናት ጋር ተደጋጋሚ ውይይቶችን ያደረጉ ቢሆንም እስካሁን ግን ለህዝቡ እርዳታ ለመስጠታቸውን አቶ ዘላለም አስታውቀዋል። ፌስቡክ የጠቅላይ ሚኒስትር አብይ አህመድን ጽሑፍ ሰረዘ። ጠቅላይ ሚኒስትር አብይ አህመድ ዜጎች አማጽያኑን እንዲቀብሩ ያሳስቡበትን ጽሑፍ ነው ፌስቡክ የሰረዘው። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ግጭት ቀስቃሽ ቃላትን በመጠቀም የፌስቡክን ፖሊሲ ጥሰዋል በማለት ነው ድርጅቱ የጠቅላይ ሚኒስትሩን የለጥፍ ጽሑፍ ያነሳው። ባሳለፍነው እሁድ ህዝቡ መሳሪያውን በማንሳት የህወሓት አማጽያን እያደረጉ ያለውን እንቅስቃሴ እንዲያስቆም ጥሪ ያቀረቡት መልእክታቸው ነው ግጭት ቀስቃሽ በሚል በፌስቡክ የተፈረጀው። ፌስቡክ ከቅርብ ጊዜ ወዲህ በመላው ዓለም ይህንን የመገናኛ ዘዴ በመጠቀም የሚደረጉ የጥቃትና የግጭት ጥሪዎችን ማስቆም አልቻለም በሚል የተለያዩ ወቀሳዎችን እያስተናገደ ባለበት ወቅት ነው ይህንን እርምጃ የወሰደው። ጠቅላይ ሚኒስትሩ በለጠፉት ጽሑፍ ላይ አማጺ ቡድኑ እያደረገ ያለው ግስጋሴ ሀገሪቷን ወደ ጥፋት እየገፋ መሆኑንና ህዝቡም በመሰባሰብና በእጁ ያለውን ማንኛውንም ህጋዊ መሳሪያ ወይም ኃይል በመያዝ ህወሓትን ለማስቆምና ለመቅበር ይነሳ ሲሉ ጥሪ አቀርበው ነበር። የጠቅላይ ሚኒስትሩን ፌስቡክ የተለጠፈውን ጽሑፍ በተመለከተ ጥቆማዎች ከደረሱም በኋላ ፌስቡክ ጥቃትና ግጭት ማነሳሳትን በተመለከተ ያለውን ህግ የጣሰ ሆኖ ስላገኘ ነው እንዲነሳ ወሰነናል ሲሉ የፌስቡክ ቃል አቀባይ መናገራቸውን ቢቢሲ ዘግቧል። ድርጅታችን ሜታ የማህበረሰብ መመሪያ ህግጋቶቻችንን የሚጥሱ ይዘቶችን ያነሳል፣ ግለሰቡ ማንም ይሁን ማን ሲሉ ማክለዋል። ባሳለፍነው ወር ከፌስቡክ ባመለጠው ሰነድ ላይ የመገናኛ ዘዴው ኢትዮጵያን ጨምሮ በተለያዩ የዓለም ሀገራት
ህወሓት በታጠቁ ቡድኖች ግጭትን ለማነሳሳትና አናሳ ብሔሮችን ለማጥቃት ጥቅም ላይ መዋሉ ተጋልጦ ነበር። ይህንን ሚስጥራዊ ሰነድ ያጋለጠችው ፍራንሲስ አውጌን በሴኔት ቀርባ ባብራራችበት ወቅትም ድርጅቱ ፌስቡክ የብሔር ግጭቶችን በቀጥታ ሲያራግብ ነበር ስትል ኢትዮጵያን በመሳሌነት በማንሳት ተናግራ ነበር። በኢትዮጵያ አመት ባስቆጠረው ጦርነት በሺዎች የሚቆጠሩ ነዋሪዎች ተገድለዋል፣ ሚሊዮኖች ተፈናቅለዋል፣ በመቶ ሺዎች ደግሞ በረሃብ አፋፍ ላይ ናቸው ሲል የተባበሩት መንግስታት ድርጅት ማስተዋወቁ አይዘነጋም። በጅቡቲ የህወሓትን ቡድን ሲመራና ሲያስተባብር የነበረው ኮሎኔል በቁጥጥር ስር ውሏል ተባለ። በጅቡቲ ሆልሆል የስደተኞች መጠለያ ካምፕ ውስጥ በመሆን በሽብርተኝነት የተፈረጀውን የህወሓት ቡድን ሲመራና ሲያስተባብር የነበረው ኮሎኔል ደስታ ወይንም ወዲ ሸዊት ከጅቡቲ የጸጥታ ኃይሎች ጋር በመነጋገር በቁጥጥር ስር እንዲውል ተደርጓል ሲል አክቲቪስቱ ናትናኤል መኮንን አጋርቷል። ግለሰቡ በትላንትናው ዕለት በቁጥር 20 የሚሆኑ የትግራይ ተወላጅ ስደተኞችን አደራጅቶ ወደ ኢትዮጵያ አስርጎ ለመግባት ሲሞክር ነው የተያዘው ተባሉም። ናትናኤል መኮንን ባጋራው ሌላ ዜና ደግሞ በአፋር ክልል በትግራይ ተወላጆች መኖሪያ ቤት ውስጥ በተደረገ ፍተሻ የተለያዩ የጦር መሳሪያዎችና ሌሎች ህገወጥ ዕቃዎች መያዛቸውን ገልጿል። በአፋር ክልል ዞን 1 ኤልዳር ወረዳ ዲቺቶና ጋላፊ ከተማ ጥቅምት 24 ቀን 2014 ዓ.ም ምህረት ከህወሓት ጋር ግንኙነት አላቸው በሚል የተጠረጠሩ የትግራይ ተወላጅ መኖሪያና ንግድ ቤቶች ላይ ፍተሻ ተደርጎ ነበር። በዚህም 6 የቀድሞ የመከላከያ ሰራዊት ዩኒፎርም ማለትም 2ቱ የ10 አለቃና ምክትል ተል 100 አለቃ ማረግ ያለበት ድማሚት ፈንጅ 300 ተጠርቦ የተዘጋጀ ዱላና 100 ሺህ ብር ተገኝቷል በማለት ነው ያጋራው።